በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ትንሣእ ሙታን በአብዩ ኃይል ስልጣን አስሮ ለሰይጣን አጋዞ ለአዳም ሰላም ሚዜሰ ኮነፍሳው ሰላም ሰላም። እግዚአብሔር ይብዛላችሁ ውድ የቻናሌ ቤተሰቦች፣ እንደምን አረፈዳችሁ? እኔ ጋር እግዚአብሔር ይመስገን በጣም ሰላም ነኝ። እናንተም ሰላም በያላችሁበት ብዙ ትትርፍ ይበልልኝ፣ አሜን። እንኳን ለቅድስት ስላሴ ወርሃዊ መታሰቢያ በዓል አደረሳችሁ አደረሰን። የቅድስት ስላሴ ረድኤት በረከት በሁላችን ላይ ይደርብን፣ አሜን። እንዲህ እያልኩ ዛሬ የማቀርብላችሁ አጠር ያለች መዝሙር ነው። መዝሙሩን ለመዘመር በአብ ወልድ ወመንፈስ ቅዱስ ስም እየተማጸንኩ በስላሴ ስልጣን እዘምራለሁ። መዝሙሩን በጋራ እንዘምር። ኃይሌ ብርታቴ፣ ክብሬ መጎሴ፣ የዘላለሙ የአብርሃሙ ስላሴ። ኃይሌ ብርታቴ፣ ክብሬ መጎሴ፣ የዘላለሙ የአብርሃሙ ስላሴ። ተመረጠች ነፍሴ አንተን ለማወደስ፣ ከላይ ከአርያም ከስላሴ መቅደስ። በአንድነት ሶስትነት በዙፋኑ ሞልቶ፣ የሚሳነው የለም ለስላሴ ከቶ። ኃይሌ ብርታቴ ክብሬ መጎሴ የዘላለሙ የአብርሃሙ ስላሴ። ኃይሌ ብርታቴ ክብሬ መጎሴ የዘላለሙ የአብርሃሙ ስላሴ። ከመንገድ ጣልቆ የወደቀን አንሳ፣ የተራበ ላብላ፣ የታመመ ለርሳ። እንደ አብርሃም አርገኝ እንደ ደጉ አባቴ፣ ቤቴ እንዲሞላ ባንተ በረከቴ። ለለለለለለ ኃይሌ ብርታቴ ክብሬ መጎሴ የዘላለሙ የአብርሃሙ ስላሴ። ኃይሌ ብርታቴ ክብሬ መጎሴ የዘላለሙ የአብርሃሙ ስላሴ። አብ አንድያ ልጁን እስኪሰጥ ወዶናል፣ ወልድ በተዋህዶ እኛኑ መስሎናል። ኃይሉ ተገለጠ የመንፈስ ቅዱስ፣ በቅዱሳን አድሮ ሲያድን ሲፈውስ። ኃይሌ ብርታቴ ክብሬ መጎሴ የዘላለሙ የአብርሃሙ ስላሴ። ኃይሌ ብርታቴ ክብሬ መጎሴ የዘላለሙ የአብርሃሙ ስላሴ። ጠፍሩን በውሃ በጥበብ የሰራ፣ እኔ ሲገርመኛል የስላሴ ስራ። ኑና ተመልከቱ ታምራ ሲሰራ፣ ሰዎች እልል በሉ ወላድ ሆነች ሳራ። ሰዎች እልል በሉ ወላድ ሆነች ሳራ። ኃይሌ ብርታቴ ክብሬ መጎሴ የዘላለሙ የአብርሃሙ ስላሴ። ኃይሌ ብርታቴ ክብሬ መጎሴ የዘላለሙ የአብርሃሙ ስላሴ። አሜን። ስለ ዝማሬው ባለቤት ሉል እግዚአብሔር የተመሰገነ ይሁን። አሜን።